አመሰግናለሁ። ስሜ ምሳዬ ከድር ይባላል። የደሴ ከተማ አስተዳደር የመንግስት ኮሙኒኬሽን ጉዳዮች መምሪያ ኃላፊ ነኝ። አዎ፣ እንግዲህ ያው የአሸባሪ ቡድን በክልላችን ወረራ በፈጸመባቸው አካባቢዎች በጣም በርካታ ችግሮች ናቸው የደረሱት። እነዚህ ከደረሱት መካከል ደግሞ በተለይ ሴቶችና ህጻናት ላይ፣ አረጋውያን ላይ በጣም ግፍ ሰቆቃ የተፈጸመበት ሂደት ነው ያለው። አሁን ወደ ደሴ ከተማ ተፈናቅለው የመጡት አካባቢዎች በተለይ ሙሉ የሰሜን ወሎ ዞን ከወረዳዎችም ከተከተሞችም በጣም በርካታ ኃይል ነው የመጣው። ከዛ ባሻገር ደግሞ ከአፋር ክልል እንደዚሁ የተወሰነች ወረዳ የመጣበት ሂደት ነው ያለው። እነዚህ ተፈናቃዮች ወደ ከተማችን ሲመጡ እንደ ከተማ ተነጋግረን ያደረግነው ምንድን ነው፣ ለጊዜው መጠለያ ሊሆኑ የሚችሉትን ኮሚቴ አዋቅረን መጠለያ ነው ያዘጋጀ ነው። መጀመሪያ 4 መጠለያ ጣቢያዎች አዘጋጀን። ቁጥሩ ከጊዜ ወደ ጊዜ እየጨመረ በየቀኑ ከ200 እስከ 4 እስከ 500 የሚገባበት ሂደት ስለተፈጠረ አሁን ላይ ወደ 8 መጠለያ ጣቢያዎች ናቸው ቁጥሩ የጨመረው። የግል ትምህርት ቤቶች፣ የመንግስት ትምህርት ቤቶች ላይ እያሳረፍን ነው ያለ ነው። እንግዲህ እነዚህ ተፈናቃዮች ወደ ከተማችን ሲመጡ በተለይ ህብረተሰቡ ድጋፍ በማድረግ ረገድ የሃይማኖት አባቶችም የንግዱ ማህበረሰብም በጣም በርካታ ድጋፎች ነው እያደረጉልን ያሉት። ቁጥሩን በሚመለከት አሁን ላይ ያለው እንግዲህ በየጊዜው ከፍ እያለ ነው እየመጣ ያለው። በዳታ ደረጃ አሁን ያለን በመረጃ ደረጃ ወደ 55,000 ተፈናቃይ ነው ወደ ከተማችን የመጣው። ይሄ ቁጥር እንግዲህ በእንትን ስናየው በተለይ ሴቶች ናቸው የሚበዙት። ወደ 33,000 በላይ የሚሆኑ ሴቶች ናቸው። ወንድ ወደ 21,200 አካባቢ ወንዶች አሉ። ከነዚህ ውስጥ ደግሞ 12,000 አካባቢ የሚሆኑ ህጻናቶች አሉ። ሌላው ከመጠለያ ጣቢያዎች ውጭ የሚኖር ማህበረሰብ አለ። ቤት ተከራይቶ የሚኖር አለ። ከዘመድ ጋር ተጠግቶ የሚኖር አለ። አልጋ ተከራይተው የሚኖሩ ወገኖቻችን አሉ። እንግዲህ እነዚህ ወገኖቻችንን አይዟችሁ፣ በርቱ፣ ከጎናችሁ ነን ማለት ይጠበቅብናል። ይህንም ማህበረሰቡ በቋሚነት እያደረገ ነው። ወጣቶች እያደረጉ ነው፣ እየደገፉልን ነው። የሃይማኖት አባቶች እንደዚሁ በሁሉም እምነት ድጋፍ እያደረጉ ነው። ሁሉ አቀፍ ድጋፍ እየተደረገ ነው። በቂ ነው ለማለት ባያስደፍረንም ሁሉም የህብረተሰብ አካል ግን ማድረግ የሚገባውን ነገር እያደረገ ነው ያለው። ይሄ ተጠናክሮ እንዲቀጥል ነው በኛ በኩል ጥሪ የምናስተላልፈው። አዎ፣ ከስርጭቱ ጋር ተያይዘው ማህበረሰቡ የሚያመጣውን አንዳንዴ ህብረተሰቡ እኔ ባለሁበት መሰራጨት አለበት የሚል ፍላጎት ያላቸው አሉ። ይሄንን በሚያደርጉበት ሰዓት ድግግሞች ሊፈጠር ይችላል። ይሄ አይመከርም። ምንድነው እዛ ያሉት ኮሚቴዎች እየሰሩ ያሉት? በነገራችን ላይ መጀመሪያ እያደረግን ያለ ነው ኮሚቴ ከራሳቸው እንዳዋቅሩ ነው የምናደርገው፣ ከነሱ ከተፈናቃዮቹ። ከዛ ባሻገር ደግሞ ድጋፍ የሚያደርጉ እዛ አካባቢ ያሉ የአስተዳደር መዋቅሮች አሉ። እነሱ ጋር በቅንጅት ነው የሚሰራው። ስቶር ይደረጋል የሚመጣው ማቴሪያል። ከዛ በኋላ ላላገኘው ሰው ፍትሐዊ በሆነ መልኩ እንዲያገኝ ይደረጋል አቅርቦቱ። ያ ሲደረግን ቅድሚያ ለህፃናት፣ ለእናቶች፣ ለነፍሰ ጥሮች፣ ለአቅመ ደካሞች ቅድሚያ ይሰጣል። ከዛ በተረፈ ደግሞ ለሌላው ማህበረሰብ እንዲደርስ ነው እየተሰራ ያለው። ትንሽ ድግግሞሽ እያጋጠመን ያለው ቅሬታም እየፈጠረብን ያለው እኔ ወስጄ መስጠት አለብኝ የሚል ከንግዱ ማህበረሰብም ከሌላው ማህበረሰብም እንዲህ አይነት ነገሮች አይተናል። ያ በመሆኑ የመደጋገም ነገሮች አጋጥመውናል። እሱን እንደዚህ አይነት እጥረት አለበት ቦታ ላይ እየተነጋገርን እያስተካከልን ነው ያለ ነው። አሁን ላይ በአብዛኛው ጥሩ ናቸው። አሁን ያሉት አዳዲስ ከተከፈቱት ውጭ ነባሮቹ 4ቶቹ ላይ ያን ያክል ክፍተት የለም። አዳዲስ ከፍታቸው ላይ ግን የግብአት እጥረት አጋጥሞናል። እሱን ከደቡብ ወሎ ዞን አደጋ መከላከል እና ዝግጁነት ኮሚሽን ጋር እየተነጋገር ችግሮቹ እንዲቀረፉ እያደረግን በጋራ እየሰራን ነው። አብረን ነው እየሰራን ያለ ነው። እንግዲህ እስካሁን እጥረቶቹ እንዳሉ ሆነው ግን ድጋፍ በማድረግ ረገድ የከተማው ማህበረሰብ በጣም እያገዘን ያለው እሱን በጣም እናመሰግናለን። ቀጣይም ማጠናክሮ እንዲቀጥል ነው እኛም ጥሪ የምናስተላልፈው። ለከተማው ማህበረሰብ ብቻ ሳይሆን ከከተማው ውጭ የሚኖር በተለይ የወሎ ተወላጆች ይህን ችግር
ለመደገፍ ለማገዝ ፈቃደኛ የሆኑ አካላቶች ሁሉም ለነዚህ የህብረተሰብ ክፍሎች አለውላችሁ ከጎናችን ነን ብለው ድጋፍ እንዲያደርጉልን ነው እኔም በድጋሚ ጥሪ ማስተላለፍ እንፈልጋለን። ከጤና አኳያ እየሰራን ያለ ነው። ጤና ጣቢያዎች ባሉባቸው አካባቢዎች እዛ ውስጥ ኮሚቴ ፎርም አድርገው ከዛው ከማህበረሰቡ ከተፈናቃዩ ጤናዎች እዛው ተመድበው ክትትል ያደርጋሉ። ህብረተሰቡ እዛ የገባው ተፈናቃይ መጀመሪያ ራሱን ጤናውን መከታተል መቆጣጠር መቻል አለበት፣ የአካባቢውን ንጽህና መጠበቅ መቻል አለበት። ይህንን ይሰራሉ። ከዛ ውጪ ኮቪድንም ሌሎች ተላላፊ በሽታዎችም እንዳይከሰቱ ጤናዎች ሰው ክትትል የሚያደርጉበት ሆኖ ያለ ግን ደግሞ ችግር ካጋጠመ በአካባቢው ለከተማ ውስጥ ያሉት ሁሉም ጤና ጣቢያዎች ለነዚህ ተፈናቃዮች ኩፖን ተዘጋጅቷል። በዛ ኩፖን መሰረት ድጋፍ የጤና አገልግሎት እንዲያገኙ የማድረግ ሁኔታ ተመቻችቷል። በዛ መሰረት ኩፖናቸውን ይዘው ይሄዳሉ፣ ይታከማሉ። እነሱም ብቻ ሳይሆን የግል ጤና እንትኖች የግል ጤና ክፍሎች እነሱንም ያገዙልን ያለ እነዚህ ሆስፒታሎችም ጤና ጣቢያዎችም የግሎቹም በተመሳሳይ እገዛ ያደረጉልን ነው። የግል ሆስፒታሎችም በገንዘብም በመደገፍም ረገድ ድጋፍ ያደረጉልን ያሉት እነሱም እስካሁን ተሻለ እንቅስቃሴ ነው ያለው። በከተማው ያን ያክል የከፋ ያጋጠመን የጤና እክል የለም። ህብረተሰቡ ራሱን እንዲከላከል የማድረግ ስራ ነው እየሰራን ያለ ነው ባለበት። እንግዲህ ዞሮ ይሄ ችግሩ እስከሚቀረፍ ድረስ እነዚህ የህብረተሰብ ክፍሎች ድጋፍ ይሻሉ። በሁሉም መስክ የተደረገ ያለ ድጋፍ እንዳለ ሆኖ ግን ደግሞ በቂ አይደለም። ስለዚህ ሁሉም አካል ለነዚህ ወገኖቻችን የሚችለውን በሁሉም መስክ የሚችለውን ድጋፍ ማድረግ አለበት የሚል ጥሪ ነው ማስተላለፍ የምፈልገው። በተለይ ከምግብ አቅርቦት ጋር ተያይዞ አንዳንድ ክፍተቶች አሉ። እሱን ከሚለበሱ ነገሮች አሁን ይሄ ብርድ ልብስ፣ ፍራሽ እንዲህ አይነት ነገሮች፣ ሌሎች ደግሞ እኛ ትንንሽ የምንላቸው ግን ደግሞ እዛ በጣም ክፍተት አሉ የምንላቸው ትንንሽ ግብአቶች የሚታዩ አሉ። ዞሮ ዞሮ ግን ጥቅል ድጋፍ ያስፈልጋቸዋል እነዚህ የህብረተሰብ ክፍሎች እና ይህን ፕሮግራም የሚከታተል ማንኛውም አካል ለወገን ደራሽ ወገን ነው። እነዚህ ወገኖቻችን ቤታቸውን ዘግተው ብዙ አካላዊም ስነ ልቦናዊም ጥቃት ደርሶባቸው ነው ወደዚህ ተሰደው የመጡት። አለሁላችሁ ልንላቸው ይገባልና ሁሉም አካል የበኩሉን አስተዋጽኦ እንዲያደርግልን ጥሪ እናስተላልፋለን። እንግዲህ ከጸጥታ አኳያ እንደ ከተማ እየሰራን ያለ ነው። ህብረተሰቡ አካባቢውን እንዲጠብቅ አደረጃጀት ተፈጥሮለታል። የጸጥታ አደረጃጀት በየአካባቢው የፖሊስ ኦፊሰሮች አሉ፣ ሚሊሻዎች አሉ፣ በጎ ፈቃደኛ ወጣቶች፣ በተለይ እነዚህ ተጠባባቂ የሰፈር ተጠባባቂ ወጣቶች በቅርብም ተመርቀዋል። በቅንጅት ከህብረተሰቡ ጋር ጥበቃ ያደርጋሉ። ከዛ ባሻገር ህብረተሰባችን በተለያየ ነገር ውዥንብር ውስጥ መግባት የለበትም። አሁን ትልቁ መሳሪያ ተነግ እየፈጠረ ያለው ምንድን ነው? የውሸት ፕሮፓጋንዳ በመንዛት ህብረተሰቡ ማሸበር ነው። ስለዚህ ከእንዲህ አይነት ነገሮች ራሱን ትክክለኛ መረጃ በሚያገኝበት መንገድ ላይ ብቻ መረጃ መውሰድ፣ ከዛ ውጭ አጠራጣሪ ነገሮችን ሲያይ ደግሞ ለጸጥታ መዋቅሩ ወይም ለፖሊስ መረጃ የመስጠት በአቅራቢያው እሱንም በእኛ ፔጃችን ላይ የለቀቅንበት ሁኔታ ነው ያለው የአምስቱን ፖሊስ ጣቢያዎችን መረጃ። ከዛ ውጭ አጠራጣሪ ነገሮችን እንደ ከተማ ክትትል እየተደረገ ነው ያለው። ኬላ በሁሉም ኬላዎች ፍተሻ ይደረጋል። የሰዓት እላፊ ገደብ ለሰውም ለተሽከርካሪዎችም የተቀመጠበት ሁኔታ አለ። በዛ ደረጃ ስራዎች እየተሰሩ ነው ያለው። ይህንን አጠናክሮ እንደ ከተማ መቀጠል ያስፈልገናል። ግን ለየት ያለ እንቅስቃሴ ሲያይ ደግሞ ማህበረሰቡ መጠቆም አድራሽ ማነው ችግሮችን ሲያይ ጠራጣሪ ነገሮችን ሲያይ መረጃ መስጠት አለበት ለሚመለከተው አካል የሚል መልእክት ነው ማስተላለፍ የምፈልገው።